ቤተሰቦቼ እናችሁ እንኳን ደህና መጣችሁ ወደ ዘመናዊት ዛሬም በአዲስ ቪዲዮ ለእግዚአብሔር ፍቃድ ተገናኘን። ዛሬ ቪዲዮዬ ትንሽ ለየት ያለ ነው። በጣም ለብዙዎቻችሁ እንደሚጠቅም እርግጠኛ ነኝ። ነገር ግን በቅድሚያ ብዙዎቻችሁን ላመሰግን ወዳለሁ። ኢሞሽናል ሆኜ ያካፈልኳችሁ ቪዲዮ ነበራችሁ። በዩቲዩብ ብቻ ሳይሆን በኢንስታግራም በቴሌግራም የመጣችሁ እግዚአብሔር ይማርሽ ብላችሁኛል። ብዙዎቻችሁ ላስጨንቃችሁ ፈልጌ ሳይሆን እንደ መማሪያም እንዲሆን በማለት ነው በዛ ያጋራሁኝ ማርሽ ላላችሁኝ እንዲሁም ሳይመቻችሁ በልባችሁ ላላችሁኝ ወዳጆቼ ሁሉ በጣም አመሰግናለሁ። ሲነድስ አድርጌ አዲስ ሆኜ መጥቻለሁኝ። እና ዛሬም ደግሞ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። ከህቴ ቀድሜ ለእናንተ ነግራችኋለሁ። ነገር ምን ታቂያለሽ ምን ብናደርግ ጥሩ ነው ብላችሁ ብዙዎቻችሁ ስለምትጠይቁኝ why not ይሄንን ጀርኒን ደግሞ ለምን አላካፍላችሁ? አሁን ምን ነግራችሁ ነገር እስከ ኖቬምበር 1 ድረስ ብቻ የሚቆይ ነውና እጥፍ አድርጋችሁ ማትረፍ የምትችሉበት እንደ ንብረት የማፍራት ንብረት የመጨመር ነገር ሂደት ነውና በደም ሁሉንም ነግራችኋለሁ። በዛውም ደግሞ ሌላኛውን ቤታችንንም በዛው አሳያችኋለሁ። እቴን ስጋብስ ትንሽ ቡና ከጠጣው ይበቃኛል። አሁን እቴ እየደረስኩ ነው ብላኛለች። እሷን እጄ ቀበላለሁ። ሌላኛው ቤታችንን አሳያችኋለሁ። እንግዳ ምናምን ሲመጣብን የምንቀበልበት ቤት ነው። አሁን ደግሞ ስላደረኩት ኢንቨስት ያደረኩትን ነገር በዛው ነግራችኋለሁ። እንደ ሁሌው አብራችሁኝ እና ዛሬ ስለ ኢንቨስትመንቴ ብቻ ያረኩትን ነገር ብቻ አይደለም ማሳያችሁ። ከአሜሪካ ስታንዳርድ ጋር በተለይ ደግሞ ሌክዥሪ አፓርትመንት ምን ይመስላል፣ ኢትዮጵያ ያገኘሁትም ኢንቨስት ያደረኩበት ቦታ እንዴት ነው፣ እንዴት ወሰንኩኝ የሚለውን ነገር ነግራችኋለሁ። በጣም በትንሽ ብር እንግዲህ 1 ሚሊዮን ምናምን ማለት እዚያ ሀገር ውስጥ ወይም ውጭ ሆናችሁ ሴቭ የምታደርጉት ወይም ቁጭ የምታደርጉት ብር ሊሆን ይችላል። እና ኢትዮጵያ ግን በደንብ ኢንቨስት አድርጋችሁበት ለኤርቢኤንቢ ለማከራየት ኢቨን ሌላ ሀገር ሆናችሁ ጀስት በዶላር ብቻ ቤታችሁን እያከራያችሁ ብር የምታገኙበትን ነገር ነው የምነግራችሁ። በትንሽ ብር መነሻ ማለት ነው። እና እነዚህ አፓርትመንቶች የአሜሪካን ስታንዳርድ የጠበቁ በጣም የሚያማምሩና አዳዲስ የሆኑ በጣም በርካሽ ለጊዜያዊ ብቻ ጊዜ የሚቆይ በጣም በርካሽ እየሸጡት ያሉትን ነገር ነው ማሳያችሁ። እኔም የወሰንኩበትን ምክንያት በዛው እየዘረዘርኩ ነግራችኋለሁ። አብራችሁኝ ሆኑ። እና ከዲኤምሲ ሪል ስቴት የገዛሁት አፓርትመንት ያው እንደምታውቁት እኔ የምኖረው አሜሪካ ነው፣ ግን ለማከራየት እና እንደ ኤርቢኤንቢ ሊስት አድርጌ ለመጠቀም ያሰብኩት ቤት ነው። ለዛ ተስማሚ የሚሆንበትን ምክንያት እነግራችኋለሁ። በዛ ላይ ደግሞ እኔ የምኖርበት አፓርትመንት አሜሪካ ውስጥ ሌክዥሪ የሚባል አፓርትመንት ነው እና ብዙ ነገሩን ሳመሳስል ከዛ ጋር አንድ አይነት የሚሆን ነገር ያየሁበት እና እስቲ ምን ምን ማየት አለብን አፓርትመንት ስንገዛ፣ በዛ ላይ ደግሞ ዲኤምሲን ምን ለየት ያደርገዋል፣ በዛ ላይ ደግሞ በጣም ትንሽ ብር እንደምታወጡ ሁሉንም ነገር ለማሳየት ስለፈለግኩ ነው በዚህ ቪዲዮ ኢንክሉድ ያደረግኩት። ሁሉንም አስረዳችኋለሁ። ማየት ያለብን ምንኖርበት ብቻ ሳይሆን ኤክስትራ ምን ይሰጡናል አይደለም። እና አንደኛው እኔ የተከራየሁበት አፓርትመንት የሚሰጠን ጥቅማጥቅም ድግስ ምናምን ሲኖርብን እንደዚህ ሰፋ ያለ ቦታ ይሰጠናል ማለት ነው። እና ድግስ ሲኖርብን አንጨናነቅም። ቤተሰባችን ሰብሰብ አድርገን እንደዚህ ስታንዳርዱን የጠበቀ እቃዎችን አሟልቶ ይሰጠናል። ገባችን አሞቀ እዚህ ከፋሚሊ ጋር ማለት እንችላለን። በጣም ነው ደስ የሚለው። ስማ እና የኢትዮጵያውን ራሱ ስሰማ ሳይ ሲያሳየኝ ማለት ነው የወሰንኩበት አንደኛው ነገር እዚህ ካለው ነገር አሁን እዚህ ሌክዥሪ አፓርትመንት ብለን ከምናስበው ወይም ከምናየው ማለት የሚለይ ነገር አይደለም። ሁሉ ነገር አለ። እንደ ኢትዮጵያ እኮ አሁን በጣም ተሻሽኛ ከወጣን በጣም ተቀይሯል። በጣም ይሄ በጣም በፈጣን ነው የተቀየረው ደስ በሚል ሁኔታ። በጣም በጣም እና ብቻ ብዙ ነገር አለው። ቤዝመንት እንዳለ ፓርኪንግ ራሱ ወደ 5 ሌቭል ማለት ወደ 5 ሌቭል ፓርኪንግ፣ እዛ እንደገና ደግሞ 3 ሌቭሉ ደግሞ የሱቆች ሱቆች ምናምን ነው። በጣም እና መጀመሪያ ዳውን የሚደረገው ራሱ በጣም ትንሽ ብር። 1 ሚሊዮን ኢትዮጵያ ምን ይገዛል እስቲ ንገረኝ። በእኛ ሰዓት 1 ሚሊዮን ብር ያለው ሰው በጣም ሀብታም ነበረ። አሁን ግን ምንም እንደማይገዛ ነው የምንሰማው። ስለዚህ ትሻል ኢትዮጵያ ትቻት ለቤተሰብ ትቻት የመጣዋት መኪና ስንት ነው የገዛዋት? ትዝ ይልሻል የዛሬ ስንት ዓመት ማለት ነው? 6 ዓመት ምናምን አለ
ولما تو خمسة شيء ندر يجزأت مكينة أون سنتبرنا عندي مليون من عمل وعلىهم يا وطا حسبيهم قدي ليونة تويج أمرهم أنا عندي بتسهرين كل نزيع تاتر فينا عندي كنتوس يا كنتوس نجار كمجزات وين براشون البنك زنبلا كماسك أمت يلك invest بالنارك بتن لنا زين النجار وشو عليه أسيتنا invest تاريخ بتعيش بتعم ناشو سيالك دمو كفار قونا مشاتوت مالت ما يعلم بيت زياس شون انبستار قو متاك امناو طول فزا ساتان چه كامباني قوم زنقالبش لسو مشات تشالش كفلش انده انبستمنت مارك تشالش عم بزو سو اميركا بيت هاللي منامن بلو يتوبي على نقزات قل لايك سلاسة مليان منامن ناس كنن كتالاو نا يلا تمشا ستا صبيرا خارا يكرت يعلش ايهين ياو قل ሌላው በተጨማሪ ደግሞ አሁን እኛ ዚ ለክዠሪ ስንል የተለያዩ እንደዚህ አሁን ጌም ሩም ምናምን የተለያዩ ቦታዎች አሉትና ኢትዮጵያ ደግሞ ትልቁ አንገብጋቢው ነገር የውሃ ነገር ነው አይደለም ውሃ እንግዲህ የራሱ የከርሰ ምድር ውሃ እንዳለው እንዲሁም ጀነሬተር እንዳለው በደንብ ተነግሮኝ አነጋግር ያየሁት ነገር ነው ሌላው ደግሞ garbage shooter ራሱ እንዳለው እንግዲህ አረጋግጫለሁ ማለት ነው አሪፍ ነው በጣም you cheated I'm not a cheater Nova you are who said to cheat cheat አርገሻል እየተባለች ነው all right I'm sorry no cheating okay አንቺ ነው ቡና በይ ቡና ቀራር ቢ የለመደ እንደወለለ ቡና ቀራር ቢ ነው እንጂ ምን እሺ እና ቪው ራሱ ያምራል እዚህ ጋር በጣም አንዳንዴ ጸጥ ሲል አሁን ሰው ሲበዛኔ ደስ አይለኝም ሰፋለ በጣም ነው ሪላክስ የሚያደርገው መጻፍሽም ማንበብ ትችያለሽ ቤትሽ ሰልቸት ሲልሽ አየር ተቀየረ ከፍሌ ከአፓርትመንት ሄደሞ አጠገብ አንዳንድችም ማለፍባት ቦታ አሳያችኋለሁ እቺ አሁን አንቺ ከቤት ስለምትሰሪ ለመቀየሪያ በጣም አሪፍ ነው ቤት ዋል ስትይ ምሰራበት ኦፊስም አለ እሱን ማሳያችኋለሁ ግን እኔ በጣም ደስ ካለኝ ነገር እኔ ኢትዮጵያን ዲዛይነት ነገር ማግኘታችን እንደገና ደግሞ ዋጋው ይላል በዛ ዋጋ አሜሪካ ስታንደርድ መገኘት በጣም እዛ ላይ የውጭ ድርጅት አይደለም ይሄን እየሰራ ያለው ያገራችን ያገራችን ነው
እንግዲህ ውድ ቤተሰቦቼ እኔ የወደድኩትን ያህል እኔ ወድጄ ኢንቨስት ያደረኩትን ያህል እንድትወዱት በደንብ ኤክስፕሌን አድርጌ ያቀረብኩላችሁ ይመስለኛል። አንዳንዴ ደግሞ አሁንኛ ትንሽ ነው ብለን እናስበው ብር አሁን ለምሳሌ 700 ሺህ ምንም በአንዴው ማውጣት ለማትችሉ እህቶቼ ወይም ወንድሞቼ አንድ ላይ ከቤተሰብ ጋር ከጓደኛ ጋር ትረስት ከመትደራረጉት ጋር አንድ ላይ በማድረግ ኢንቨስት ማድረግ መልመድ አለብን። እኛ ኢትዮጵያውያን እዚህ ላይ በጣም ጉለት አለብን ብዬ አስባለሁ። መተማመን እንደዚህ እድገት እስከሚመጣ ድረስ ከሰዎች ጋር አንድ ላይ ኢንቨስት በማድረግ ነገሮችን እንትን መለወጥ እንችላለንና አንድ ላይ ከሆነን ብዙ ነገር ለውጥ እናመጣለን። ያንን በዛው ለማሳየት ስለፈለኩ ነው ዛሬ ይሄንን ያጋራኋችሁ። ምንም አይነት ጥያቄዎች ካላችሁ ካስተመር ሰርቪስ ወይም ሴልስ ሪፕሬዘንታቲቭን ማግኘት የምትችሉበትን ነገር ኮሜንት ላይ እንዲሁም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዚም ላይ አስቀምጣዋለሁኝ። እየደወላችሁ በደንብ ያስተናግዷችኋል። በጣም በጣም ጥሩ ልጆች አሉ። እኔንም በደንብ ኤክስፕሌን አድርገው በደንብ ተንከባክበው ነው እንትን ያሉኝ። ሁሉንም ነገር ከነሱ ደግሞ የበለጠ በመረጃ ተሰማላችሁ። ከፈለጋችሁም ደግሞ አገር ውስጥም ካላችሁ ሄዳችሁ በደንብ እንድትጎበኙ እንግዲህ በትህትና ለነግራችሁ ፈልጋለሁ። የኔን አፓርትመንት በዚሁ አጋጣሚ ያሳየኋችሁ
كزام اكسبكت متارغوت النجر عند التايوت بمالت نونا بتام تنقق ياله صدت ياله انت نو يسروت ابارتمنت ني يسروت بتام بزو نا يالو انا هون بروموشن لاي ناتشو بروموشنو سايالك فور جرانتد اند ذات توسدوت اني بتام اكسايتد ون يالو بزو نجر نو ما درغبت انديوم دوما هون فرنيتشر منامن منامن ديت انديميدرغ دمو سونم اسببت الله ودفيت يتلايو فيديوچنم اقربلاتشو الله ابراچوين سلا نبراچو አመሰግናለሁ በሌላ ቪዲዮ ደግሞ ልክ እንደዚህ ጠቃሚ ነገሮችን ይዤላችሁ እስከመመጣ በዚሁ ለያችኋለሁ ደና ሁኑልኝ ቤተሰቦቼ በጣም ወዳችኋለሁ መልካም ሁኑልኝ መኝላችኋለሁ ቻው